ተመልካቾቼ እንኳን ወደ ቅፍረናሆም በሰላም መጣችሁ። በየግንቦቹ የተጠቀጠቁ ጽሁፎች ታገኛላችሁ። ሰባቸውን በሙሉ በወረቀት ላይ ካኖር በኋላ እጥፍጥፍ አድርገው ያንን ወረቀት ሽጉጥ ያደርጋሉና የፈራረሰውን ከተማ ምንም ማስተካከያም ጥገናም አልተደረገለትም። ከስር የምታዩት ጌታ ኢየሱስ ክርስቶስ በቅፍረናሆም ሳለ ከቅዱስ ጴጥሮስ ጋር አንድ ላይ የኖረበትን ቤት ነው። ከድካም ውጭ ባዶ መረብ የት ይገኛል ያላንተ ሀሳብ። እስቲ እንግዲህ የገሊላን ውሃ እንንካው ደግሞ በእጃችን። ተመልካቾቼ እንኳን ወደ ቅፍረናሆም በሰላም መጣችሁ። መጽሐፍ ቅዱስ ላይ እንግዲህ ከተጻፉ አካባቢዎችና መንደሮች ከሚታወቁት እንዲሁም ከምናውቀውና በብዛት መጽሐፍ ቅዱስ ላይ በተለይም በአዲስ ኪዳን ታሪኩ ከተጻፈው ከገሊላ ባህር አቅራቢያ የሚገኘው ቅፍረናሆም ከተማ ነው ያለሁት። እንግዲህ መጽሐፍ ቅዱስ የምታነቡ ሰዎች ቅፍረናሆም የሚለው ስም ለእናንተ አዲስ አይደለም፣ ቅፍረናሆም አካባቢም አዲስ አይደለም። የሉቃስ ወንጌል ምዕራፍ 4 ከቁጥር 31 ጀምሮ ስለዚችም ከተማ በስፋት ተጽፏል። አሁን ከዚህ ከጀርባዬ እንደምታዩት ቅፍረናሆም ዘ ታውን ኦፍ ጂሰስ ይላል። እንግዲህ ቅፍረናሆም አንዳንድ ቃሎች በእኛ ሲተረጉሙና በእነሱ ሲጠሩ አሁን ጋሊሊ ይባላል፣ እኛ ገሊላ ነው የምንለው። ልክ እንደዛው እነሱ የሚጠሩበትና እኛ የምንጠራበት ስለሚለያይ ነው ጽሁፉ እንደዚህ ተጻፈው። ሶ ቅፍረናሆም ከተማው እንግዲህ መጽሐፍ ቅዱስ ላይ የምናውቀው ይህንን ይመስላል። ዘ ታውን ኦፍ ጂሰስ ይባላል። አሁን ውስጡ ይጎበኛል። የምታውቁትን የገሊላንም ባህር አሳያቸዋለሁ ማለት ነው። እንግዲህ ቅፍረናሆም ስንል በዋናነት ቅፍረናሆም ከተማዋ ራሱ በገሊላ ባህር ዳርቻ ብቻ ነው የምትገኙ። ገሊላ ሲባል ደግሞ እንግዲህ ባህሩ በጣም በርካታ ነገሮች ተከናውኖበታል። ከኋላ የምትመለከቱት ነው። ገሊላን አይተን ወደዚህ እንመለስ። ሲ ኦፍ ጋሊሊ የገሊላ ባህር የሚባለው መጽሐፍ ቅዱስ ላይ የምታውቁት ይህ ነው። ኑ ተመልከቱት። ይህ ነው እንግዲህ እዚህ ላይ ነው ጴጥሮስ አሳ ያጠምድበት የነበረው። ይህ ነው እንግዲህ እዚህ ላይ ነው ጴጥሮስ ከአሳ አጥማጅነት ወደ ሰው አጥማጅነት የተጠራው በዚህ ቦታ ላይ ነው። እንደምትመለከቱት በጣም ደስ የሚለኝ ነገር የተጻፈው እዚች ቦታ ላይ ነው። መጽሐፍ ቅዱስ ላይ እንደምታነቡት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ጴጥሮስ ጋር ከመጣ በኋላ መረብህን ጣልና አሳ አጥምድ ሲለው ሌሊቱን በሙሉ ለፋን፣ ሌሊቱን በሙሉ ደከምን፣ ግን አንድም አሳ እንኳን አልያዝንም ይለዋል። ከዚያ በኋላ ጣል ስላለው ጌታ ሌሊቱን በሙሉ ስንለፋ ድረስ አንድም አሳ አልያዝንም፣ ነገር ግን አንተ ካልከኝ በስምህ መረቡን እጥላለሁ ይለዋል። ከዚያ በኋላ እንግዲህ ታሪኩ ኤግዛክት ፕሌሱ ይሄ ባይሆን ግን እንዳልኳችሁ ይሄ ነው ባህሩ። ከዚህ በኋላ ነው ጌታም ቅፍረናሆም የምትባለውም ይቺናት፣ ከተማዋ ማለት ነው ይቺናት። ከዚህ ላይ እዚህ ጋር ነው እንግዲህ እነ ጴጥሮስ ከዚያ በኋላ በስሙ በኢየሱስ ስም ማለት ነው እሱ ስላዘዛቸው መረቡን የጣሉት ማለት ነው። ስለዚህ እንግዲህ በጣም በርካታ ስፍር ቁጥር የሌለው አሳ ነው ያገኙት። እዚህ ቦታ ላይ ነው ጴጥሮስን ጌታም ከአሳ አጥማጅነት ወደ ሰው አጥማጅነት ትመጣለህ፣ ብዙዎችንም ትጠራለህ ብሎም የወሰደው ከዚህ ቦታ ላይ ነው። ስለዚህ ይሄ ቦታ እንግዲህ በራሱ የገሊላ ባህር በራሱ ልዩ ትርጉም ያለው ነው ማለት ነው፣ መጽሐፍ ቅዱስን ለሚያነቡ ሰዎች ማለት ነው። እስቲ እንግዲህ የገሊላን ውሃ እንንካው ደግሞ በእጃችን። በነገራችን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ላይ ሲሄድ እንግዲህ ማዕበልም ሲያናውጻቸው ሌሊት የቀሰቀሱት አንተ ተኝተ ማዕበል ሊወስደን ነው ብሎ የቀሰቀሱትም ጌታ ሆይ፣ ጌታ ሆይ፣ ኢየሱስ ሆይ፣ እባክህ ማለቃችን ነው፣ ማዕበሉ እያናወጠን ነው፣ ጠፋን፣ ጌታ ሆይ አድነን። ጎሽ ዳንን ማዕበል የሚታዘዝለት ይህ ማን ነው? ብዙ ከመጽሐፍ ቅዱስ ጋር የተገናኘ በጣም ብዙ ነገር የተደረገበት ባህር ነው የገሊላ ባህር። ስለዚህ ልዩ ትርጉም አለው። አንድ መዝሙር አስታውሳለሁ። ከገሊላ ከባህሩ ሌቱን ሙሉ ምን ቢጥሩ ከድካም ውጭ ባዶ መረብ የት ይገኛል ያላንተ ሀሳብ የሚል መዝሙር። እንደምትመለከቱት እቺ ዋርካ ከበው እንግዲህ እዚች ጋር ሰዎች ይቀመጣሉ፣ ወንጌል የሚማማሩበት ይመስለኛል። የተጻፈ ነገር የለም በዚያ ጊዜ የተገኘ ነው የሚልም ማስረጃ የለም፣ ግን ይመስለኛል እንደዛ አቀማመጡ እንደዛ ይመስላል። እዚህ ጋር እንደምታዩት እንግዲህ አሁን ላይ ለመሰባሰብ፣ ለመነጋገር፣ ለመማማር ስፕሪቹዋል የሆኑ ነገሮችን ለመከወን ነው። እዚህ ቦታ ላይ መንፈሳዊ ነገር ከማከናወናችሁ በፊት መጠየቅ እንዳለባችሁ እዚህ ጋር ተጽፏል ማለት ነው።
ሙዚየምም አለ እዚህ ጋር እንደምታዩት። ይህ ቅፍረናሆም ከተማ በዚህ በላይ ነው ያለው እንደምታዩት። ድንጋይ ነው ፈራርሷል። አሁን ላይ የለም የቅፍረናሆም ከተማ ኦልሬዲ ፈራርሷል። ምክንያቱም ይሄ 2000 ኢየርስ ጎ በጣም ከ2000 ዓመት በፊት የተጻፈ ታሪክ እንደመሆኑ መጠን። ለማንኛውም ሰብስክራይብ በማድረግ የደወል ምልክቷን ተጫኑ፣ ቤተሰብ ሁኑ። እንግዲህ ወደዚህ ጋር ስትመጡ ደግሞ ይሄው ቦታ የቅዱስ ጴጥሮስ መኖሪያ እንደመሆኑና እዚች ቦታ ላይ ቅዱስ ጴጥሮስ እዚችው ገሊላ ባህር ዳርቻ ላይ በመጠራቱ የተጠራበት ቦታ ላይ አሁን ሐውልት ተሰርቷል እንደምታዩት ማለት ነው። ይሄ የሐዋርያው ቅዱስ ጴጥሮስ ሐውልት ነው። በዚህ በሐዋርያው ቅዱስ ጴጥሮስ ሐውልት ስር ደግሞ እንደምታዩት አሳም ተደርጓል። አሳ አጥማጅ መሆኑን ለማመልከት በኋላ ከሐዋርያው ቅዱስ ጴጥሮስ ሐውልት በምታዩት መልኩ በዚች በቅፍረናሆም ከተማ በገሊላ ባህር ዳርቻ ላይ ቆሟል ማለት ነው። እዚህ ጋር ግቢ ውስጥ እዚሁ ቅፍረናሆም ከተማ ላይ ቅፍረናሆም እንግዲህ ፈርሳለች። ቅድም እንዳልኳቸው የተወሰኑ ወሎች አሉ፣ ግንቦች አሁን ቀጥለን የምናያቸው ማለት ነው። ለምን ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ሰዎችን የፈወሰበት ነው። የሉቃስ ወንጌል ምዕራፍ 4 ላይ እንደምታነቡት ብዙ ተአምራትን የሰራበት መንደር ነው። ግን መንደሩ አሁን ፈራርሳለች። የፈራረሰውንም የቀረውን አድርገው አጥር ሰርተውለት እያስጎበኙት ነው። ሙዚየሙን አይተን የፈራረሰውን ከተማ ቅሪቱን ደግሞ እናያለን። በሌላ በኩል ይሄ የምታዩት ነው እንግዲህ ሙዚየም በሚመስል ቅርጽ የተሰራ ነው። ውስጡ እንግዲህ እንደምትመለከቱት ሰፊ አዳራሽ ነገር ይታያል። መሀሉ በመስታወት ተደርጎ ከስር የምታዩት የፈራረሰ ቤት አለ። ይኸውም እንግዲህ ሰዎች እዚህ ለመጎብኘት ከመጡ በኋላ እዚህ ውስጥ በመግባት ከበው በመቀመጥ ስለ ቦታው ታሪክ ይነገራቸዋል። እንግዲህ እዚህ ጋር እንደምታዩት ክብ መቀመጫ ተደርጎ መሀል ላይ በመስታወት ከስር የምታዩት ጌታ ኢየሱስ ክርስቶስ በቅፍረናሆም ሳለ ከቅዱስ ጴጥሮስ ጋር አንድ ላይ የኖረበትን ቤት ነው የምትመለከቱት ከስር ማለት ነው። እንደዚህ አድርገው አስቀምጠውታል። እንደ መሰብሰቢያ አዳራሽ ሆኖ ታሪኩ የሚነገርበት ወይም አስጎብኚዎች በሚመጡ ጊዜ ታሪኩን የሚናገሩበት ቦታ እንዲሆን አድርገው ለይተው አስቀምጠውታል ማለት ነው። ወደ ቤት ነው ስል እዚህ አካባቢ ላይ በጣም ብዙ ሰዎችን ነው ብዙ ተአምራትን ያደረገው ጌታ በዚህ በቅፍረናሆም ከተማ። ለዚያም ነው እንደዚህ አይነት ዕውራንን ሲያበራ፣ ደውያንን ሲፈውስ በጣም ብዙ ተግባራትን ያደረገው። ይሄ ደግሞ እንግዲህ ከኋላ የምትመለከቱት የፈራረሰው የቅፍረናሆም ከተማ ነው። በዚያ ጊዜ እንግዲህ በቅፍረናሆም ውስጥ እንደተመላለሰ ጌታችን በዛም ብዙ ታምራትን እንዳደረገ ምዕራፎቹ ይነግሩናል። የፈራረሰውን ከተማ ምንም ማስተካከያም ጥገናም አልተደረገለትም። እንደምታዩት ራሱ ከተማው ይህን ይመስል ነበር። ቤቶቹ፣ ተጫጭኖቹ መንገዶች፣ በመሀል ያልፉ የነበሩት ብዙ ታምር የተሰራባቸው መንደሮች ናቸው። እንግዲህ ቅፍረናሆም መንደር ይህንን ይመስላል። እኒህ ደግሞ ወደ ውስጥ ኑ ተከተሉ። ይህ እንግዲህ ቅድም ከላይ ሆነን ያየነው የጴጥሮስ መኖሪያ ቤት የነበረው ነው። እንደምትመለከቱት የቅዱስ ጴጥሮስ መኖሪያ ቤት የነበረው ስምዖን ጴጥሮስ። እንግዲህ በተለያየ ቦታ ላይ ስትጓዙ እንግዲህ እዚህ ጋር እንደምታዩት በየግንቦቹ የተጠቀጠቁ ጽሁፎች ታገኛላችሁ። እዚህ ጋር እንደምታዩት የተጠቀጠቁ ወረቀቶች ታያላችሁ አይደል? እኛ እንከፍታቸውም አናንባቸውም። በየቦታው ግን እንደዚህ አይነት መንፈሳዊ ዴስቲኔሽኖች ላይ በሄድኩ ቁጥር ሁሉን እንደዚህ አይነት ነገሮች አገኛለሁ። ምንድነው ወረቀቶች የሚጠቀጥቁት? ሰዎች በቃ ጨንቆናል፣ ከብዶናል፣ የሆነ ነገር በቃ የጨነቃቸውን ያስከፋቸውን የሚለምኑትን ምናምን ነገር ሀሳባቸውን በሙሉ በወረቀት ላይ ካኖሩ በኋላ እጥፍጥፍ አድርገው በቃ ጌታችን መድኃኒታችን ኢየሱስ ክርስቶስ ረግጦበታል፣ ሄዶበታል ብለው በሚያስቡት ቦታ ሁሉ ያንን ወረቀት ሽጉጥ ያደርጋሉ እና የጨነቃቸውን ሀሳባቸውን ለፈጣሪ መንገር የሚፈልጉትን እየጻፉ በየወረቀቶቹ ይጠቀጥቃሉ፣ በየግንቦቹ ውስጥ ይጠቀጥቃሉ። እዚህ ጋርም እንደምታዩት አሁን በዚህ ድንጋይ ክፍተት መሀል ማአት ወረቀቶች አሉ እንደምታዩት ማአት ውስጡ ተጠቅጥቋል እላይ ድረስ። እና ሰዎች ልክ እንደዛ ያደርጋሉ እና ግንቡ ባስገባላቸው ቦታ ሁሉ እንደዛ እያደረጉ ይደረድራሉ። በተለይም ደግሞ በኢየሩሳሌም ዌስተርን ዎል በተባለው ውስጥ ደግሞ በጣም ብዙ ወረቀቶች አሉ። ያው ዌስተርን ዎልን በተመለከተ ሌላ ቪዲዮ ምሰራላችሁ ይሆናል ማለት ነው። ይሄ እንግዲህ ግንቡ ስላልፈቀደላቸው ነው እንጂ በፈቀደላቸው አጋጣሚ ሁሉ ይህን ወረቀት እንደዚህ እያደረጉ ያስገባሉ። እንደዚህ አይነት ልማድ አለ። ጌታ ኢየሱስ ክርስቶስ በምድር ሳለ እጅግ በጣም በርካታ ተአምራት የተፈጸሙት በዚህ በገሊላ ባህርና በገሊላ ባህር ዙሪያ ባሉ ከተሞች ላይ ነው። በጣም በርካቶች የሚያውቋቸው በቅዱስ መጽሐፍ የተጻፉ ተአምራት የተፈጸሙት ማለት ነው። እንግዲህ በመጀመሪያ ይኸው ከአጠገቤ የምትመለከቱት ይህ የገሊላ ባህር ላይ ወይም የገሊላ ባህር ዳርቻ በቅፍረናሆም ከተማ ዳርቻ ላይ ከተፈጸሙ ተግባራት መካከል አንደኛውና በዋናነት የሚጠቀሰው የሐዋርያው ቅዱስ ጴጥሮስ መጠራት ነው። በመጽሐፍ ቅዱስ እንደምታውቁት የሐዋርያው ቅዱስ ጴጥሮስ በዚህ በቅፍረናሆም መንደር ነዋሪ እንደመሆኑ በዚሁ በገሊላ ባህር ዳርቻ ላይ አሁን ካጠገብ ያለው እዚህ ቦታ ላይ ማለት ነው አሳ በማጥመድ ነበረ የሚተዳደረው። አሳ አጥማጅም ነበረ።
ከዚያም ጌታ ኢየሱስ ክርስቶስ ወደዚህ ባህር ዳርቻ በመምጣት ለሐዋርያው ቅዱስ ጴጥሮስ መረቦቹን እንዲጥልና አሳ እንዲያጠምድ ያዘዋል። ሐዋርያው ቅዱስ ጴጥሮስ ግን የመለሰለት እኔ ለሊቱን በሙሉ سنለፋን ያደርነው ለሊቱን በሙሉ ለማጥመድ سنሞክርን ያደርነው ነገር ግን አንድም አሳ እንኳን ሚያዛልቻልንም አሁን ግን አንተ ካልከን በስምህ መረቡን እንጥላለሁ ይለዋል ሐዋርያው ቅዱስ ጴጥሮስ ማለት ነው። በስምህ አንተ ካስተስከን ኢየሱስ እኛ በስምህ መረቡን እንጥላለን በማለት ወደ ኋላ ጀልባውን በማስነሳትና ወደዚህ በመታዩት ቦታ ላይ እንግዲህ ወደፊት ባህሩ ላይ በመሄድ መረቡን ይጥላል። ከዚያ በኋላ እንግዲህ ለቁጥር የሚያዳግት አሳ ነው ያገኙት። በዚህ ጊዜ ሐዋርያው ቅዱስ ጴጥሮስ ብቻ ሳይሆን ሌሎቹም በጣም ተገረሙ። ከዚያ በኋላም ኢየሱስ ለሐዋርያነት ቅዱስ ጴጥሮስን የጠራው እዚሁ ቦታ ላይ ነው። እስከዛሬ አሳ አጥምደሃል፣ ከዚህ በኋላ ሰዎችን ታጠምዳለህ፣ ወደ ወንጌል ታመጣለህ፣ ወንጌልም ተሰብካለህ በሚል ጌታ ኢየሱስ ክርስቶስ ሐዋርያው ቅዱስ ጴጥሮስን ጠራው። ወደ ሐዋርያነት ተጠራ ማለት ነው። በኋላ ስሙም ተቀይሮ ጴጥሮስ ተባለ። ሐዋርያው ቅዱስ ጴጥሮስ እንግዲህ የተጠራው እዚች ቦታ ላይ ነው። በዚህ በገሊላ ባህር ዳርቻ ላይ የተፈጸሙት አምራት በጣም ስፍር ቁጥር የላቸውም። እንግዲህ ያሁን የቅፍርናሆም ከተማ ሃይማኖታዊ ተግባራት የሚከወኑበት ወይም በአብያተ ክርስቲያናት ስር ምናምን የሚገኝ ቦታ አይደለም። በእስራኤል ቱሪዝም ቢሮ ስር ያለ ቅርስ ነው። የሁሉም ሃይማኖት ተከታዮች ከተለያየ ዓለም ወደ እስራኤል ሲመጡ ከሚጎበኟቸው ቦታዎች መካከል አንዱ ነው። በመጽሐፍ ቅዱስ ላይ መጠቀሱ ለመጎብኘቱ ዋና ምክንያት ነው። ስለዚህ መንፈሳዊ አገልግሎት የሚከወንበት ቦታ እንዳይደለ ለመግለጽ ወዳለው ቦታው ላይ አሁን ላይ የእስራኤል ቱሪዝም ቢሮ ገቢ የሚያገኝበት እስራኤልም ከቱሪዝም ገቢ በጣም በርካታ ገቢ ከምታገኝባቸው የእስራኤል የቱሪዝም ቦታዎች መካከል አንዱ ነው ማለት ነው። እንግዲህ ወደ ላይ ስናቀና ደግሞ የቅፍርናሆም ይህችን ከተማን የምናገኛት ከተማዋ ኦልሞስት ጠፍታ ነበረ። ከዚያ በኋላ በረዥም ቁፋሮ ከጊዜ በኋላ ነው ተገኝቶ እንደምታዩት እንግዲህ ለእይታ የበቃው ማለት ነው። የተለያዩ ፍርስራሾች በዚያ ጊዜ የነበሩ ግንባታዎችን ለእማኝነት ተቀምጠው ታሪኩን ይመሰክራሉ። እንግዲህ ቅፍርናሆም ስንል ጌታ ኢየሱስ ክርስቶስ በምድር ሳለ ቀደም እንደነገርኳችሁም ከፈጸማቸው ተአምራት በጣም በርካታዎቹ የተፈጸሙት በእነዚህ በቅፍርናሆም ከተማ ውስጥ እንደሆነ ነው ታሪኩ የሚነግረን፣ የኋላ ታሪኩ ማለት ነው። በጊዜው እንግዲህ በጊዜዋ በነበረችበት ዘመን ቅፍርናሆም የአካባቢው የንግድ እንቅስቃሴ ማዕከል ተደርጋ ትቆጠር ነበረ። በነገራችን ላይ ሶሪያና ፊልስጤምን በሚያገናኝ አውራ ጎዳና ላይ ነው የምትገኘው። ቅፍርናሆም ቀረጥ የሚቀረጥባት የሮም ሰራዊት የሰፈረባት ከተማ ናት። እንግዲህ ይህቺ የፈራረሰችው የቅፍርናሆም ከተማ ናት። እዚህ ከደረስን ዘንዲያ እንግዲህ የፈራረሰችው ከተማን በአይናችን እየተመለከትን በምናባችን 2000 ዓመታት ወደ ኋላ ተጉዘን ጌታ ኢየሱስ ክርስቶስ በዚች ከተማ ሲገባ ወይም ሲመጣ ምን ተፈጠረ የሚለውን በመጽሐፍ ቅዱስ የሰፈረውን ቃል እናንብበው። የሉቃስ ወንጌል ምዕራፍ 4 ከቁጥር 31 እስከ ፍጻሜው። ወደ ገሊላ ከተማም ወደ ቅፍርናሆም ወረደ፣ በሰንበትም ያስተምራቸው ነበር። ቃሉ በስልጣን ነበርና በትምህርቱ ተገረሙ። በምኩራብም የርኩስ ጋኔን መንፈስ ያደረበት ሰው ነበረ። በታላቅ ድምፅ ጮሆ ተው፣ የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆን አውቅ ያለው አንተ የእግዚአብሔር ቅዱስ አለ። ኢየሱስም ዝም በል ከእርሱ ውጣ ብሎ ገሰጸው። ጋኔኑም በመካከላቸው ጥሎት ሳይጎዳው ከእርሱ ወጣ። ሁሉንም መደነቅ ያዛቸው፣ እርስ በርሳቸውም ይህ ቃል ምንድን ነው? በሥልጣንና በኃይል እርኩሳን መናፍስትን ያዛል ይወጡማል ብለው ተነጋገሩ። ዝናም በዙሪያው ባለች አገር ወደ ስፍራው ሁሉ ስለ እርሱ ወጣ። በምኩራብም ተነስቶ ወደ ስምዖን ቤት ገባ። የስምዖን አማት በብርቱ ንዳድ ታማ ነበርና ስለ እርሷም ለመኑት። በአጠገቧም ቆመው ንዳዱን ገሰጸው፣ ለቀቃት። ያን ጊዜም ተነስታ አገለገለቻቸው። ፀሐይም በገባ ጊዜ በልዩ ልዩ ደዌ የተያዙ በሽተኞችን ሁሉ ወደ እርሱ አመጧቸው። እርሱም በእያንዳንዳቸው ላይ እጁን ጭኖ ፈወሳቸው። አጋንንትም ደግሞ አንተ ክርስቶስ የእግዚአብሔር ልጅ ነህ እያሉ እየጮሁም ከብዙዎች ይወጡ ነበር፣ ገሰጻቸውም። ክርስቶስም እንደሆነ አውቀውት ነበርና እንዲናገሩ አልፈቀደላቸው። የሉቃስ ወንጌል ምዕራፍ 7 ከቁጥር 1። ወደ ቅፍርናሆም ገባ። 100 አለቃም ነበረ። የሚወደው ባሪያውም ታሞ ሊሞት ቀርቦ ነበር። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህንን ልታደርግለት ይገባዋል፣ ሕዝባችንን ይወዳልና ምኩራብም ራሱ ሰርቶልናል ብለው አጽንተው ለመኑት። ኢየሱስም ከእነርሱ ጋር ሄደ።
አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃው ወዳጆቹን ወደ እርሱ ላከ። አለው፣ ጌታ ሆይ በቤቴ ጣራ በታች ልትገባ አይገባኝምና አትድከም። ስለዚህ ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆረጥኩምና፣ ነገር ግን ቃል ብቻ ተናገር፣ ብላቴና የሚፈወሳል አለው። እኔ ደግሞ ከሌላዎችም በታች የምገዛ ሰው ነኝ። ከእኔም በታች ወታደሮች አሉኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል። ባሪያዬም ይህንን አድርግ ብለው ያደርጋል። ኢየሱስም ይህንን ሰምቶ በእርሱ ተደነቀ። ዘወርም ብሎ ለተከተሉት ሕዝቦች ሁሉ እላችኋለሁ በኢየሩሳሌም እንኳን እንዲህ ያለ እምነት አላገኘሁም አላቸው። የተላኩትም ወደ ቤት ተመልሰው ባሪያውን ባለጤና ሆኖ አገኙት። በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረውት ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አመጡ። እርሱም ለእናቱ አንድ ልጅ ነበር፣ እርሷም እመበለት ነበረች። ብዙ የከተማ ሕዝብም ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላት፣ አታልቅሺ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም፣ አንተ ጎበዝ እልሃለሁ ተነስ። የሞተውም ቀና ብሎ ተቀመጠና ሊናገርም ጀመረ። ለእናቱም ሰጣት። ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህ ዝና ስለ እርሱ በይሁዳ ሁሉ በዙሪያውም ባለች ሀገር ሁሉ ወጣ። እንግዲህ ክቡራን ተመልካቾቼ በቅፍርናሆም ተገኝቼ እንዲህ ባለ ቦታ ላይ ይህንን ፕሮግራም ወደ እናንተ ስላደረስኩ እጅግ በጣም ደስ ብሎኛል። እዚህ እንድደርስ ለረዳችሁኝ፣ አብራችሁኝ ለምትጓዙ፣ ሁሌም በተለያየ ዓለም ጫፍ ቪዲዮ ስሰራ ለምታበረታቱኝ፣ ሀሳብ አስተያየቶቻችሁን ለምትሰጡኝ፣ ምክሮቻችሁን ጥቆማዎቻችሁን ለምትነግሩኝ፣ በደረስኩበት ሀገር ሁሉ ይህንን ብታይ ያንን ብታይ ብላችሁ በየሀገሩ ነዋሪ ሆናችሁ ኢንቫይት ለምታደርጉኝ በሙሉ በጣም በጣም ትልቅ ክብር አለኝ። እጅግ በጣም አመሰግናለሁ። ገና ነው ይህ ጅማሬያችን እንጂ ፍጻሜያችን አይደለም። ገና ብዙ የዓለም ክፍል አብረን የምንጓዝ ይሆናል። አብራችሁኝ ስለነበራችሁ ስለተመለከታችሁ፣ ቅፍርናሆም ከተማን አብረን ስለጎበኘን እጅግ በጣም አመሰግናለሁ። ወዳችኋለሁ። በቀጣይ ቪዲዮ በሌላ ቦታ እስከምንገናኝ ባባይ ቻው።